ማተብ እና ስር አለ። ማተብ የሌለው ማን አለ? ኦርቶዶክሳውያን እና ስርና ግን ምን ያደርጋል? ማተቡ አለ። ዝቅ ስንል ግን እርቃን። ልብሱ አጭር ነው፣ ገላም ያሳይን። ይቅርታ ለቋንቋ እምርት የሚከፍት መስቀሉ ከዚህ ጋር ሄዳ መስቀሉ ከጨዋነት መስቀሉ ባገባብ ከመልበስ ጋር መስቀሉ ከመሸፈን ጋር እኮ ነው። መላእክትን እንኳን አላያችኋቸው? በሁለት ክንፋቸው ፊታቸው በሁለት ክንፋቸው ይበራሉ፣ መስቀል ይሰራሉ። በሁለት ክንፋቸው ሮቻቸው መላእክት እንኳን ሮቻቸውን የሚሸፍኑ ከሆነ አቤት የኛ መሸፈን ማለት ነው። ጨቅነን እኮ ነው የምንቆመው እንጂ መሸፈን እኮ ነው ያለብን፣ መሰወር እኮ ነው ያለብን። እግዚአብሔርን የበለጠ የቀረቡ የሚሄዱ ሰዎች ይሸፈናል። መታየት ስውር ያቀረቅራል፣ ይደፋሉ። እግዚአብሔርን የበለጠ የቀረቡ የሚሄዱ ትሑታን ነው የሚሆኑት። እግዚአብሔር ቤት ይደቅ